እንጉዳይ ቅርጽ የመሰለ ዳመና በኒውዮርክ ከተማ ላይ መልእክቱን የተቀበለችው ሲስተር ክሌር እንደ አውሮፓና አቆጣጠር ዲሴምበር 29 ቀን 2020 ዓመተ ምህረት ትርጉምና ንባብ ዘ ኤንድ ዴይስ ሚኒስትሪስ ለዓለም ማላጆች በሙሉ ጌታ ጉብዝናን ጥበብንና ብርታትን ያካፍላችሁ አሜን ባለፈው እሁድ የጌታን እራት ስንወስድ እንጉዳይ ቅርጽ ያለው ኒኩላር በክፍሉ ውስጥ አየሁ አብረውኝ ለነበሩትም ይህንን ሳሳያቸው ሁሉም በግልፅ አዩት አንድ ነገር በጣም አስፈላጊ ሲሆን ጌታ ሁላችንም እንድናይ የሚፈቅድበት ጊዜ አለ ስለዚህም ይህ ለኛ ያልተለመደ ነገር አልነበረም ለጸሎት በጌታ ፊት ስቀርብ ኢየሱስ እንዲህ ሲል ጀመረ በኒውዮርክ ከተማ ይፈጸማል የተባለውና ለመፈጸም ብዙ ጊዜ የፈጀው አሁን ሊሆን ተቃርቧል ይህም ቢሆን ግን ምንም ለማያውቁትና በሚሆነው ነገር ለሚጎዱት ታናናሾች ልቤ እስከ ሞት ድረስ ታሟል ሁላችሁም ለታናናሾች እንድትጸልዩ ፈልጋለሁ ይህም ወዲያው ወደ እኔ እንዲወሰዱ ነው ጌታ በዛ ከተማ እኮ ብዙ መልካም ሰዎች አሉ ኢፖች ታይም እንኳን በዛ ናቸው ኢየሱስም እንዲህ በማለት ቀጠለ መልካሞቹ ወደ ቤት ወደ እኔ ይወሰዳሉ ሌሎቹ ደግሞ እስከ መጨረሻው ፍርድ ድረስ በምድር አፈር ውስጥ ይቆያሉ ለሁሉም ጸልዩ ስቃይ ሊደርስባቸው እንዳለው አይነት ማንንም እንዲሰቃይ ያልፈልግም ሞት በፍጥነት እንዲወስዳቸው ጸልዩ በራሳችሁ የባህር ኃይል ክደት ይፈጸማል ጌታ እንደሰማሁት ከሆነ ይህ ሊሆን ያለው ነገር በእኛ ባህር ኃይል ላይ በፐርል ሃርቦር እንደተደረገው ጥቃት አይነት ነው እናም የማምነው በፐርል ሃርቦር አየሩን ሲቆጣጠሩ የነበሩ ሰዎች ጥቃቱን እንዳይመክቱ ተነግሯቸው ነበር ምናልባትም አሁን ሊሆን ያለው ነገር ተመሳሳይ ነው ኢየሱስም ቀጠለ ክፉ ሰዎች ከክፉ አሰራራቸው ጋር እንዲሁም የባህር ኃይላችሁ ክህደት ያለበት ነው ጌታ ማያሚስ ያም በጊዜው ይሆናል ነገር ግን በዚህ ጊዜ ሰሌዳ አይደለም አሁን እንደታቀደው ዋናው ኢላማ የኒውዮርክ ከተማ ነው በቀደሙት ጊዜያት ያልኩትን አስተውሳለሁ ነገር ግን የጊዜ ሰሌዳ ማስተካከያዎች ከሁኔታዎች ጋር ይለዋወጣሉ አባቴ የሚሰራው ነገር ሁሉ አግባብ ያለውና ትክክል ነው ብዙ ጊዜ የቆየ ነገር አሁን ግን እየመጣ ነው ይህም ቢሆን ግን ጊዜው እየተቃረበ ሲመጣ ልቤ ተለያይቶ ሊቀደድ ነው የጊዜ ሰሌዳውን ያለመጠየቅሽ ብልህነት ነው የተሰጠው ማስጠንቀቂያው ብቻ ነው ምክንያቱም ጊዜው የሚወሰነው ከተለያዩ ሁነቶች ጋር ተያይዞ ነው እንዲህም ቢሆን ግን ጠላቶቻችሁ የሆኑ ከእናንተ ጋር የሚኖሩ አሉ እነርሱ ባጋንንት እምነት ይህም በኮሙኒስት ፖለቲካ ዘይቤ አይናቸው ታውሯል እነርሱ እምነት አልባ የሆነውን አስተዳደር በማምጣታቸው ለሰው ልጆች ውለታ እንደሰሩ ነው የሚቆጥሩት ለነዚህ አቅጣጫቸውን እንዲለውጡ ጸልዩ መንግስትን ደግሞ አስጠንቅቁ ፓርቲውን በሚቃወሙ ከሃዲዎች ብዙ ነገር ይጠፋል ለነዚህም ጸልዩ ክሌር እንደዚህ አይነት መጥፎ ዜና ለማምጣት የልቤ ሐሳብ አልነበረም ነገር ግን የእንጉዳዩን ዳመና ይተሻል ያ ደግሞ መሆኑ የማይቀር እንደሆነ የሰጠውሽ ምልክት ነው ጌታ ዋሽንግተን ዲሲስ እስካሁን ገና ነው አሁን በዚህ ጊዜ እንድትጸልዩ የምፈልገው ስለ ሁለት ነገሮች ነው በዚህ ሀገር የሚኖሩ ሬድ ቻይናዎች እንዲነቁና ኮሙኒዝም በእውነቱ ከሆነ እንደማይሰራ ነው ያ በቲዮሪ ብቻ የሚሆን ጉዳይ ነው ምክንያቱም የሚሰራው ፍጹም ሰው ባለበት አድሎ የሚደረግለት ቡድን ወይም ግለሰብ በሌለበት ነው ሰው ግን የተበላሸ በመሆኑ ከኔ ውጭ የማይሆንና እኔ ልገዛ ካልመጣው ሊሆን የማይችል ነው በቻይና ያላችሁ ህዝቦቼ ደግሞ ለሀገራችሁና እንዲሁም በዚህ ነጻነት ባለበት ሀገር እንዲኖሩ ለተተከሉት እንድትጸልዩ እለምናችኋለሁ ይህም እንዲለወጡና በዚህ ምድር እየኖሩ እስካሁን መልካም ሲያደርጉላችሁ የነበሩትን ሰዎች ከውስጥ ሆነው በመነሳት እንዳያጠፏቸው ጸልዩ ከኔ ጋር እንዲገናኙ ጸልዩ ይህ ነው ሁሉን ነገር ሊለውጥ የሚችለው ኢየሱስ በንስሐ ወደ እርሱ እንድትቀርቡ ይጠራችኋል ንስሐ ለመግባትም የሚቀጥለውን ጸሎት እንድትጸልዩ ያበረታታችኋል ጌታ ሆይ እኔ ደጋግሜ ኃጢአትን ሰርቻለሁ እኔ ላንተ የምገባ አይደለሁም ለዚህም ይቅርታ እንድታደርግልኝ እለምናለሁ
ራስ ወዳድነትና እብሪት ስለተሞላው ህይወቴ ንስሐ ገባለሁ። ይቅር በለኝ፣ በደምህ አጥብህ አንጻኝ፣ ውስጤ ካለው ክፉ ነጻ አውጣኝ። ያንተን መልክ የሚመስለውን አዲሱን ሰው ለመሆን እንደገና መወለድ እፈልጋለሁ። ስለዚህም ያለምንም ቅድመ ሁኔታ ህይወቴን ላንተ አሳልፌ እሰጣለሁ። ተቀበለኝ፣ አድነኝ፣ ደግሞ ምራኝ። ከዚህ ጸሎት በተጨማሪ እኔ ያስተማርኩትን የአባታችን ሆይ ጸሎት ጸልዩ ይላል። አዳዲስ ቪዲዮዎች ሲወጡ የማስታወቂያ መልእክት እንዲደርሶ ሰብስክራይብን ይጫኑ።